ሰላም ጤና ይስጥልኝ እንዴት ናችሁ ከዮንሳት ቴክ ዮናስ ነኝ በዛሬው ቪዲዮአችን የጥገና ቪዲዮ ይዤላችሁ መጥቻለሁ ይህ ምንድነው በቤታችን የምናገኛቸው ኤልኢዲ አምፖሎች ሲቃጠሉ እንዴት አድርገን መስራት እንችላለን የሚለውን እናያለን ቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ በሳምንት 3 ቀናት የቴክ መረጃዎችን እንዲሁም የጥገና ቪዲዮዎችን መከታተል ትችላላችሁ እዚህ ጋር ከምትመለከቷቸው አምፖሎች መካከል ማንኛውም መጀመሪያ ከዚህኛው አምፖል እንጀምራለን ይህንን አምፖል እዚህ ላይ አስረዋለሁ ከዛ በኋላ ሰክተን ቼክ እናደርጋለን መስራት አለመስራቱ ይህ የሱ ሶኬት ነው ሶኬቱን ሰካለሁ ኦኬ ምንም አይነት ላይት የለውም አይበራም ስለዚህ ሶኬቱን ነቅዬ አምፖሉን እንፈታና የቱ ጋር እንደተበላሸ እናያለን እነኚህን አይነት አምፖሎች ብዙ ጊዜ ከኤልኢዲ አምፖል ነው የሚሰሩት ላይት ኢሚቲንግ ዳዮድ የሚባል አምፖል ማለት ነው ስለዚህ በአንድ ወይ ነው ፕላስ ማይነስ አላቸው ሲቀጥል በሲሪየስ ነው የሚገናኙት እዚህ ጋር አምፖሎቹ ሲቃጠሉ ለመለየት ማለት ነው ዝም ብለን በአይናችን መለየት እንችላለን ለምሳሌ እነኚህን በሙሉ የምታያቸው አምፖሎች ከለራቸው ቢጫ ነው ውስጣቸውም እቺኛዋ ግን ጥቁር ናት ስለዚህ እቺኛዋ የተቃጠለች አምፖል ነች ከዚህ ውስጥ አንድ አምፖል ሲቃጠል ሁሉም መብራት አይበራም ስለዚህ ምን እናደርጋለን ይሄን አምፖል እናነሳና ሾርት እናደርጋለን እናገናኘዋለን ለምን በሲሪየስ ነው የሚገናኙት አምፖሎቹ ፓራላል አይደለም በሲሪየስ ነው ስለዚህ አንዱ አምፖል ሲቃጠል ሌላው በሙሉ መስመር ይዘጋል ማለት ነው ይህንን ለማድረግ በካውያ እናነሳለን ወይም ደግሞ ደስ ባለን በሚመቸን ነገር እናነሳዋለን ማለት ነው ይሄን ነገር ከሚታያችሁ ከሆነ አንስቼዋለሁ ይነሳሉ አምፖሎቹ በጣም ስስ ናቸው ማለት በቀላሉ ብድግ የሚሉ ነገር ናቸው ስለዚህ ከአጠገቡ ያለውን እናጸዳለን ማለት ነው ካርቦን ከፈጠራ እናጸዳለን በመቀጠል እዚህ ጋር አሁን ሁለት ተርሚናሎች ይታያቸዋል እዚህ ጋር የምታዩት ከሆነ እዚህ ጋር አንድ አለ ይሄኛው አንድ አለ ስለዚህ ይሄኛውና ይሄኛውን በካውያ ማገናኘት ነው በሊድ እናገናኘዋለን ማለት ነው አምፖሎቹን አገናኝቻቸዋለሁ እንደምታያችሁ አምፖሉን ሾርት አድርጌዋለሁ በሊድ አገናኝቻለሁ በመቀጠል ምን እናደርጋለን አምፖሉን እንከድነውና ወይም ደግሞ ሳንከድነው ቼክ እናደርጋለን ማለት ነው መብራት ላይ ሰክተን ሶኬቱ ይሄ ነው ሰካዋለሁ ማለት ነው ኦኬ የሚታያችሁ ከሆነ አምፖሉ ሰርቷል ያው ማየት እንችላለን ያው አምፖሉ የሚታያችሁ ከሆነ ስለዚህ ምንድነው አንዱ አምፖል ነው የሚቃጠለው አንዱ አምፖል ወይ ሁለት ሊሆን ይችላል ኦር ሶስት ሊሆን ይችላል አንዱ ብቻ ሲቃጠል ምን ማድረግ ነው ሾርት ማድረግ ነው አንድ ላይ ማገናኘት ነው በሲሪየስ የሚገናኙት ይቻላል ጽድት ብሎ ሰርቷል አምፖሉን ስለዚህ የመጀመሪያውን አምፖል በተሳካ ሁኔታ ጨርሰናል ማለት ነው ኦኬ እኛውን መልክት አቅርበን ሰርተናል በመቀጠል ደግሞ እዚህኛው ጋር እንሄዳለን ማለት ነው እዚህኛውንም እነ ከፍታታለሁ ትንሽ ሊያታግሉ ይችላሉ ኦኬ በመቀጠል ኦኬ እዚህ አምፖል ላይም ስትመለከቱ የተቃጠለ አለ እዚህ ጋር እንደም አንድ የፈነዳ አለ ሌላው ደግሞ አስጠግተን ስንመለከት እቺኛዋም ትንሽ ጠቁራለች ስለዚህ ሁለቱንም ሪሙቭ አድርገን እናያለን ማለት ነው እቺኛዋን ማንሳታለሁ ኦኬ ማነሳለሁ መመልከት ትችላላችሁ አሁን እዚህ ጋር ስታዩ ተርሚናሎቹን አግኝቻቸዋለሁ እዚህ አጠገቡ ካርቦን ሊፈጥር ስለሚችል መጥረግ ያለብን ኦኬ አምፖሎቹን አንስቻቸዋለሁ በመቀጠል ሾርት አድርገን እናያለን ማለት ነው በካውያ እዚህ ጋር የምትመለከቱት ሶልደሪንግ አይረን አውቶማቲክ ነው ማለት እኛ ቴምፕሬቸር መጨመር መቀነስ እንችላለን እዚህ ጋር ኤልኢዲ ላይት አለው ያሳየናል ስለዚህ ልክ ቴምፕሬቸሩ ላይ ሪች ሲሆን ኤልኢዲ ይጠፋል ስቶፕ ያደርጋል ስለዚህ አለመጠን አይግልም አሪፍ ካውያ ነው እነኚህ ሾርት አደርጋለሁ ማለት ነው አምፖሎቹ እንደምታዩት ብልጭ ብልጭ ይላሉ ካውያው ላይ እንትን ስላለ ነው
ፓወር ስለሚኖር አምፖሎቹ ብልጭ ይላሉ። ከሁለቱንም አንድ ላይ አገናኝቻለሁ። በመቀጠል ቼክ እናደርጋለን ማለት ነው። በጣም ቀላል ነው። አንዳንዶቹ ካፓስተራቸው ውስጥ አለ። ካፓስተሩ ነው ብዙ ጊዜ የሚበላሸው። ብሊንክ የሚያደርግባችሁ ከሆነ ካፕ አለ ውስጡ። ሶስተኛውን ስናየው እናያለን። ኦኬ የሚታያችሁ የኛውም ሰርቷል። ነገር ግን እዚህ ላይ የማይበሩ አንድ ሁለት አምፖሎች አሉ። ስለዚህ እንተዋቸዋለን ማለት ነው። ምንም ችግር የለውም፣ በቂ ነው። ሁለተኛውንም አምፖል በተሳካ ሁኔታ ጨርሰናል። ስለዚህ የዚህን አይነት አምፖሎች መልሳችሁ ከመግዛታችሁ በፊት ቼክ አድርጋችሁ በአሉሚኒየም ማገናኘት ትችላላችሁ። ካውያ ባይኖራችሁ ቦታውን ትፍቁትና በአሉሚኒየም ማገናኘት ትችላላችሁ።